ወደ ቀጣዩ የሀገር ውስጥ ክስተት ስናመራ ደግሞ በሰሜን ተራሮች ብሔራዊ ፓርክ በድጋሚ የተነሳው የእሳት ቃጠሎ አደጋ አሁንም እንደቀጠለ መሆኑ ተነግሯል። በዩኔስኮ በዓለም ቅርስነት የተመዘገበውና የበርካታ እንስሳቶችና አዋፍት መገኛ የሆነው የሰሜን ተራሮች ብሔራዊ ፓርክ በቅርቡ በተደጋጋሚ የእሳት ቃጠሎ አደጋ እንዳጋጠመው የሚታወስ ሲሆን በአሁን ወቅት የተነሳው እሳትም የተወሰነውን ክፍል ለማጥፋት ቢቻልም ገደላማ ቦታዎች ውስጥ ያለውን ግን መቀጠሉ ተነግሯል። የአካባቢው የአፈር ሁኔታ እሳት በውስጡ ይዞ ማቆየት የሚችል በመሆኑ ከወቅቱ የአየር ጸባይ ጋር ተያይዞ ንፋሱና ሙቀቱ እሳቱን በድጋሚ እንደሚቀሰቅሰው የፓርኩ የህብረተሰብና ቱሪዝም ኃላፊ የሆኑት አቶ ታደሰ ይግዛው ለኢቢኤስ አዲስ ነገር ገልጸዋል። እሳቱ ወደ ሌላው የፓርኩ ክፍል እንዳይዛመትና ጉዳት እንዳይባባስም የአካባቢው ነዋሪዎች፣ የመከላከያ ሰራዊት፣ ስካውቶችና ከተለያዩ አካባቢዎች የተውጣጡ በጎ ፈቃደኞች እየተረባረቡ እንደሚገኙም አቶ ታደሰ ጨምረው ነግረውናል። በሌላ በኩል በኢትዮጵያ ውስጥ ያሉ የቱሪዝም መስህቦች የሚደርስባቸውን ሰው ሰራሽ አደጋ ለመቀነስና መስህቦቹን ለማልማት ህብረተሰቡ በዘርፉ ያለው ተጠቃሚነት ሊያድግ ይገባል ተባለ። የኢትዮጵያ ኢንቨስትመንት ኮሚሽን በዚህ ዙሪያ ከባለድርሻ አካላት ጋር ባደረገው ውይይት ላይ ህብረተሰቡ ከቱሪዝም ዘርፍ የሚያገኘውን ጥቅም አነስተኛ በመሆኑ የቱሪዝም መዳረሻዎቹ ለሰው ሰራሽ አደጋ እንዲጋለጡ ምክንያት መሆኑ ተገልጿል። በመሆኑም የቱሪዝም መስህቦችን ማልማት ላይ ቱሪዝም ኢትዮጵያና የኢትዮጵያ ኢንቨስትመንት ኮሚሽን በጋራ እየሰሩ መሆኑን በእለቱ ተጠቁሟል። በዚሁም ጊዜ የባሌና ሰሜን ተራሮች ብሔራዊ ፓርክ፣ ገራልታ ተራሮች፣ ኤርታሌ አብያታና ሻላ ስምጥ ሸለቆች፣ አብያና ጫሙ ሐይቆች እንዲሁም የወንጭ ሐይቅ መልማት ያለባቸው ቦታዎች ናቸው የተባሉ ሲሆን እነዚህን ለሚያለሙ ባለሀብቶች ማበረታቻ እንደሚሰጥም ተመልክቷል። ከዚህ ባለፈም እንደ መንገድ፣ ውሃና መብራት ያሉ መሰረተ ልማቶችን በተጠቀሱት ስፍራዎች መሰራት እንዳለባቸው የተጠቆመ ሲሆን የቱሪዝም መስህቦች ጥበቃና መስህቦቹን የማስተዋወቅ ስራም ትኩረት ተሰጥቶበት ሊሰራበት እንደሚገባ ተገልጿል። ታምራዊት ወልዱናት የዘገበችው።